የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባችሁ መረጃዎችን ይዘንላችሁ ተመልሰናል። ላይክ በማድረግ ማድመጥ እንድትጀምሩ ጋብዘናል። በቀጥለው በሩሲያ ዩክሬንና በጋዛ ጦርነት ዙሪያ የዕለተ እሁድ አሁን መረጃዎችን የምትሰሙ ይሆናል። በቅድሚያ ዋና ዋናዎቹ ቴል አቪቭ በጸረ ኔታንያሁና በጸረ ጦርነት ተቃውሞ ተናውጣለች። በጋዛ የስድስት ታጋቾች አስክሬን ተገኝተዋል። ኔታንያሁ በጋዛ የተኩስ አቁም ስምምነት ላይ ለመፈረም ፈቃደኛ ባለመሆኑ የእስራኤል ምርኮኞችን ሕይወት ቀጥፏል ብለዋል። የእስራኤል መንግስት ተቃዋሚዎች በቴል አቪቭ አቅራቢያ በሚገኘውን መስመር በአመጽ ዘግተዋል። ተቃዋሚዎቹ የኔታንያሁ መንግስት በሐማስ በተያዙ ሰዎች ላይ የሞት ፍርድ ፈርዶባቸዋል ብለዋል። ተጨማሪ 6 ታጋቾች በጋዛ ሞተው ተገኝተዋል። የእስራኤል ጦር ታጋቾችን ሐማስ እንደገደላቸው አስታውቋል። የእስራኤል ወታደራዊ ቃል አቀባይ ዳንኤል ሃጋሪ የሐማስ ተዋጊዎች 6 ምርኮኞችን በጭካኔ ገድለዋል ብለዋል። የሐማስ ቡድን በበኩሉ የእስራኤል ጦር ወደ ከተማ ሲገባ በከፈተው ጥቃት ታጋቾች እንደሞቱ አስታውቋል። በመቶ የሚቆጠሩ እስራኤላውያን ተቃዋሚዎች በጋዛ 6 የሞቱ ምርኮኞች መገኘታቸው ከተገለጸ በኋላ ዛሬ ጠዋት ምርኮኞች እንዲለቀቁ ለመጠየቅ ወደ ጎዳናዎች ወጥተዋል። ተቃዋሚዎቹ የእስራኤልን ሰንደቅ ዓላማና ታጋቾች ይለቀቁ የሚል ምልክት በመያዝ ተቃውሟቸውን አሰምተዋል። አልጄዚራ እንደዘገበው ተቃዋሚዎቹ ከቴል አቪቭ 20 ኪሎ ሜትር ገደማ ርቀት ላይ በምትገኘው ሄሮቮት በሚገኝ ትልቅ ማቋረጫ ላይ ተሰልፈዋል። የእስራኤል ፖሊስ አንዳንድ ተቃዋሚዎችን እየጎተተና በቁጥጥር ስር ለማድረግ ሲሞክር ታይቷል። ቀደም ሲል የእስራኤል ታጋቾችና የጠፉ ቤተሰቦች ፎረም ሀገሪቱን የሚያንቀጠቅጥ መጠነ ሰፊ ህዝባዊ ተቃውሞ እንዲቀጣጠል ጥሪ አቅርበዋል። በተመሳሳይ ኔታንያሁ በጋዛ የተኩስ አቁም ስምምነት ላይ ለመፈረም ፈቃደኛ ባለመሆኑ የእስራኤል ምርኮኞች ሕይወት ቀጥፏል ተብሏል። የእስራኤል ባር ኢላን ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር የሆኑት ሜናኪም ክላይን ብዙ እስራኤላውያን በጋዛ ያለውን ጦርነት ለማቆምና ሐማስ ያዛቸውን የቀሩትን ምርኮኞች ወደ ሀገራቸው ለመመለስ የተኩስ ማቆም ስምምነት እንዲደረግ ከፍተኛ ፍላጎት አላቸው ብለዋል። ዛሬ ጠዋት ከጋዛ የወጣው በጣም አሳዛኝ ዜና ተከትሎ ተጨማሪ ተቃውሞዎች እናያለን ብዬም እገምታለሁ ብለዋል። ክላይን ለአልጄዚራ እንደተናገሩት የእስራኤል ጦር ሰራዊት ተጨማሪ 6 ምርኮኞችን አስክሬን ማግኘቱን ጠቅሰዋል። ምርኮኞቹ ነፃ ለማውጣት ስምምነት ላይ ለመድረስ የእስራኤል መሪዎች እምቢተኞች ናቸው በማለት ኔታንያሁንና ካቢኔውን ተወቃሽ አድርገዋል። ይህ ውሳኔያቸው በእስራኤል ምርኮኞች ላይ የሞት ፍርድ ፈርመዋል ብለዋል። ይህ በእንዲህ እንዳለ በእስራኤሎች ወረራ ምክንያት የፍልስጤም ነዋሪዎች ምግብ፣ ውሃ፣ ኤሌክትሪክና ኢንተርኔት እያገኙ አለመሆኑን የተባበሩት መንግስታት ድርጅት አስታውቋል። እስራኤል በያዘችው ምዕራብ የባህር ዳርቻ የሚገኘው ጄኒን የስደተኞች መጠለያ ውስጥ ከፍተኛ እልቂት መድረሱንም በመናገር አውግዘዋል። የፍልስጤም የጤና ባለስልጣናት እስራኤል ባለፉት 24 ሰዓታት ውስጥም ቢያንስ 60 ሰዎችን ገድላለች ብለዋል። አክለውም የፖሊዮ ክትባት ዘመቻ እንዲሳካ ለማድረግ እውነተኛ ውጊያ ማቆም እንደሚያስፈልግ ገልጸዋል። በሌላ መረጃ በዌስት ባንክ በተፈጸመ ጥቃት 2 እስራኤላውያን ተገድለዋል። በዌስት ባንክ በሄብሮን ከተማ አቅራቢያ የሚገኘው ታርኩሚያ የፍተሻ ጣቢያ በጥይት ተገድለዋል። የነፍስ አድን አገልግሎቱ በ50ዎቹ ዕድሜ ውስጥ የሚገኝ 1/3 ሰው በከባድ ሁኔታ ውስጥ ሆኖ ወደ ሆስፒታል ተወስደዋል ብለዋል። የእስራኤል ጦር በኤክስ ላይ ባሰፈረው ጽሑፍ ጥቃት አድራሾችን ለመያዝ ፍለጋ መጀመሩን ገልጸዋል። ማሪፍ የተባለው የእስራኤል ጋዜጣ የሞቱ ሰዎችና የተጎዳው ሰው ፖሊሶችና የድንበር ጠባቂዎች እንደሆኑ ዘግቧል። የእስራኤል አምቡላንሶች በቦታው እንደነበሩና ወታደሮችን ወደ አካባቢው እንደተላኩ ዘግቧል። ወደ ሩሲያ ዩክሬን ጦርነት መረጃዎች ስናልፍ የዩክሬን መሪ ቮሎዲሚር ዜሌንስኪ በሩሲያ ላይ ጥልቀት ያለው ጥቃት እንዲሰነዘር አሜሪካ ለዩክሬን ፍቃድ ما استطاع اللبات بلا وعلم أمريكا رجم لكات مثالو توان يروسيا كاتموش لما تكات تكم لا انداي ولو اقدالج يوكرين بروسيا وسيمي غانيو يأوروبلا معرفة ممتات اندا اللبات زيلنسكي تناغراوال يوكرينو برزيدن فوليم زيلنسكي كدامي بواشتن وست كاكفتنيا أمريكا بالستات غار كاتغنانيو بالا كي بروسيا غزات وست وطادرات تكات اند سنزر اندي فقد اللات بأمريكا چانا اسادراوال واشنگتن كولت شاولت وده ليكرين كامسا بيلون يا أمريكا دولارين بلت وطا دارداتا بتساتم يطور مساري وطوان بيكرين آفرنا دنبرن بمياب قارتو يمكلاكن كسكاسو بيشا اند تتاكم فاقدال ليشم زيلنسكي بوقتو اندتنا اقروت روسيا دسفت سميشو تكات بكاركيب سدسا ووش قدلال ليشم النامز ناسباسا ووشن اكسلال ليشم كوابوشو كدامين تشامي تكات درسو باشال بلاوال يهن تكات مكلاكل يمنشلاو يروسيان وطاد اوروبلا معرفوشن መስራቶቻቸውን መምታት ስድነችል ብቻ ነው በማለት ዜንስኪ ተናግረዋል። በተጨማሪ የዩክሬን ባለስልጣናት ዩክሬን የምዕራባውያንን ሚሳኤሎች በሩሲያ ከተሞች እንዲተኮሱ ለማድረግ አሜሪካ እንድትፈቅድ ለማሳሰብ በዚህ ሳምንት ዋሽንግተን ይመጣሉም ተብሏል። ይበንዲያለም በወደመው በኤፍ-16 ጄት ላይ ምርመራ ተጀምሯል። የአሜሪካ ባለሙያዎች አንድ የዩክሬን ኤፍ-16 ከሩሲያ ጋር በተደረገው ጦርነት እንዴትና ለምን እንደወደመ ለማወቅ ምርመራ እያደረጉ እንዳሉ የዩክሬን ባለስልጣናት ገልጸዋል። የዩክሬን የአየር ኃይል አዛዥ የአሜሪካ ጠበብት ዩክሬን በሳምንት መጀመሪያ ላይ በሩሲያ የቦምብ ጥቃት ወቅት ከምዕራባውያን አጋሮቿ የተቀበለችው ኤፍ-16 የጦር አውሮፕላን ለምን እንደወደቀ ለማወቅ በዩክሬን የሚደረገውን ምርመራ እንደተቀላቀሉ ተናግረዋል። አንድ የዩክሬን የፓርላማ አባል ኤፍ-16 ጄት በስህተት በዩክሬን ፓትሪዮት ሚሳኤል መመታቱን ገልጸዋል። ይህን ተከትሎም ዜሌንስኪ የአየር ኃይሉን መሪ አሰናብተዋል። በሌላ መረጃ ዩክሬን በሩሲያ ኩርስክ ወረራ መፈጸሟ ህጋዊ ነው በማለት የኔቶ መሪ ስቶልተንበርግ ተናግረዋል። ዩክሬን ወደ ሩሲያ ኩርስክ መግባት ህጋዊና የኪየቭ ራስን መከላከል መብት ነው ብለዋል። ዩክሬን ራሷን መከላከል መብት አላት ብለዋል ስቶልተንበርግ። እንዲሁም በዓለም አቀፍ ህግ መሰረት ይህ መብት ድንበር ላይ አይቆም ሲሉ ስቶልተንበርግ ለጀርመን ጋዜጣ ተናግረዋል። ኔቶ ስለ ዩክሬን የወራ እቅዶች አስቀድሞ አልተነገረውም ብለዋል። ኔቶ ወራውን አልደገፈም በማለት አክለዋል። ስቶልተንበርግ ወታደራዊ ዘመቻውን ለማካሄድ ኪየቭ ብቻዋን እንዳቀደች ገልጸዋል። ዜሌንስኪ የኩርስክ ወረራ ተጨማሪ ሩሲያ ጥቃቶች ድንበር አካባቢዎች እንዳይፈጸሙ ለመከላከል ያለመ መሆኑን ገልጸዋል። እንደ ሁሉ ወታደራዊ እንቅስቃሴዎች ሁሉ ይህ አደጋም ሊያስከትል ይችላል፣ ነገር ግን ራስ እንዴት መከላከል እንደሚቻል የዩክሬን ውሳኔ ነው በማለት ስቶልተንበርግ ገልጸዋል። ይህ በእንዲህ ያለ ሩሲያ በ2026 ኔቶ ላይ በቀጥታ ጥቃት ልትሰነዝር እንደምትችል ተገልጿል። የብሪታንያ ምርምር ተቋም እንደሚለው ከሆነ ሩሲያ ከምዕራባውያን አጋሮች ጋር ሀገሮች ጋር መጠሰፊ የሆነ ግጭት ውስጥ ለመግባት ተዘጋጅታለች። የብሪታንያ ምርምር ተቋም ባለው እየተካሄደ ባለው የአዲስ መልክ መዋቅር ምክንያት ወደዚህ ድምዳሜ መድረሱን ገልጿል። በተጨማሪም ሩሲያ ጦር መሳሪያ ምርቷን በማሳደግና ሚሳኤሎችን በአገሪቱ ምዕራባዊ ክፍል በማስፈር ላይ መሆኗን ገልጸዋል። ከ2020 ጀምሮ በኔቶ ሀገር ላይ ጥቃት ትሰነዝራለች ተብሎ ብቻ አይታለፍም። ፊንላንድና የባልቲክ ሀገራት እጅግ አስጊ ሁኔታ ላይ ናቸው ብለዋል። እስካሁን ድረስ የጦርነት ተንታኞች ሩሲያ ለእንደዚህ አይነቱ ጥቃት ዝግጁ ለመሆን ረዘም ያለ ጊዜ እንደሚወስድባት ይጠብቁ ነበር። አሁን ግን ያሳብ ተቀይሯል። በሩሲያ የተጀመረው ጦርነት ኢኮኖሚ ወደፊት ለግጭቶች ዋነኛ መንስኤ ሊሆን እንደሚችልም ገልጸዋል። የተወደዳችሁ በመላው ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱ መሰማት ያለባችሁ መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃዎች በትሮን ይደርሳችሁ ሰብስክራይብ ማድረግ የደውል ምልክቱን በመጫን ኢትዮ ሚዲያ ቤተሰቡን የቀረበው መረጃ ከወደዳችሁ ደግሞ በላይክ ሼር ድጋፋችሁን አሳዩ።